بنا دكتور وندسنا سفا مزقب ساني عندك انو لتشي اسرام مستامت امرت با اقابيه جيش برونجل كس كتا مسرت با جوام ساند قل سبوج مكاكل با اسر لا يمي جنيو تخياراتو كس كتا مسرت با جو بوحالا زاري عرب ساني زت اينك انو لتشي اسرام مستامت امرت لا سوستنيا جيزي چلوت كربو كرهكر تدر قوال با لفو سانيو ساني عمستك انو لتشي اسرام مستامت امرت بنا برو چلوت لاي با اقابيه جيك اربو كس با فرد بيتو رجيسترار ماهتم ترقاقتو اندي كرب اندي هم كسون ያዘጋጀው አቃቢ ህግ ስምና ፊርማ እንዲያርፍበት በቀረቡ ክርክሮች ላይ ብይን ለመስጠት ነበር የፌደራል ከፍተኛ ፍርድ ቤት ለደታ ምድብ 3ኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ለዛሬ ቀጠሮ የሰጠው በቀረበው ክስና መቃወሚያ ላይ የተደረገውን ክርክር ከተከሳሽ ጠበቆች መካከል አንዱ የሆኑት ጠበቃና የህግ አማካሪ ሰለሞን ገዛኸኝ አብራርተዋል አቃቢ ያዘጋጀው ክስ ተቃውሞ አቅርበን ነበር በክሱ ላይ ምክንያቱም አልተረጋገጠም በሪስትራል በኩል የሚል ነበር ሁለተኛ ጊዜ ቀጠሮ ላይ ግን ሲመጣ ገና አሁንም አላረጋገጡም ፍርድ ቤቱ ምንድነው ያለው ሪስትራል ባካል እስኪ እናገሩ ያስረዱ ባለው መሰረት የሪስትራል ተወካዮች ቀርበው አስረድተዋል እኛ ማህተም እናረጋው አውተንቲኬት እናረጋው ተከሳሹ በውጭ ሆነው ቀርበው ከሳቸው እንዲሰሙ ለሚደረጉ ነው እንጂ በማረሚያ ቤት ያሉ ወይም በእስር ቤት ያሉ ተከሳሾች ለሚቀርቡ ተከሳሾች አውተንቲኬት እናረጋ የሚል ነው የተነሳው በእኛ በኩልም የተነሳው ምንድነው ይሄ ፎርማል ነው ይሄ እስከዛሬም ድረስ በዚህ በወንጀል ችሎት ላይ ብዙ ልምድ ብዙ ጊዜ ተሳትፈናል ብዙ ልምዶች አለን እንደዚህ ያለ ነገር ሲገጥመን የመጀመሪያችን ነው ማህተም ሳይደረግ ሲቀርብ የመጀመሪያችን ነው ከየት እንደመጡት ምሪት ስለላ እናቀም የሚል ነው ያነሳነው ፍርድ ቤቱ የሁለታችንን መዝግቦ ብይ ለመስጠት ያው ለሚቀጥለው ሐሙስ ቀጥሮታል ፍርድ ቤቱ በዛሬው ችሎት ከተከሳሾች የቀረቡ የሰብአዊ መብቶች ጥሰቶችን እንዲሁም ሌሎች ከመብት ጥያቄ ጋር የተገናኙ አቤቱታዎችንም አዳምጧል ባለፈው የችሎት ውሎ የኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብቶች ጥሰት ጉዳዮችን መርምሮ እንዲያቀርብ ትዕዛዝ ሰጥቶ የነበረ ቢሆንም ዛሬ ከኮሚሽኑ የቀረቡ 3 ባለሙያዎች የምርመራ ትዕዛዝ ደብዳቤ ለኮሚሽኑ የደረሰው ባለፈው ረቡዕ ሰኔ 7 ቀን እንደሆነ ገልጸው በጊዜው ማጠር ምክንያት የምርመራ ውጤቱ እንዳልደረሰላቸው አስረድተዋል በተጨማሪም ኮሚሽኑ ተደራራቢ የምርመራ ስራዎች እንዳሉበትና የተከሳሾችን የሰብአዊ መብቶች ጥሰት በተመለከተ የሚደረገው ምርመራ ደግሞ ውስብስብ እንደሆነ ጠቅሰው ውጤቱን ለማቅረብ ተጨማሪ 15 ቀናት ጊዜ እንዲሰጣቸው ጠይቀዋል ተከሳሾችና ጠበቆቻቸው በበኩላቸው የ15 ቀን ጊዜ እንደሚበዛና ማስረጃውን ለክስ መከላከል ተግባር ስለሚፈልጉ ባጭር ጊዜ እንዲደርሳቸው ይደረግ ዘንድ ጠይቀዋል በተጨማሪም በመርመራ ቃል በመንሰጥበት ወቅት ፖሊሶች ከኢሰመኮ ባለሙያዎች ጋር ሆነው ይከታተሉን ነበር ይህም በእኛም በኮሚሽኑም ላይ ጫና የሚያሳድር በመሆኑ እርምት ይደረግበት ሲሉ ሁለት ተከሳሾች አቤቱታ አቅርበዋል አቤቱታውን ካሰሙት አንዱ የሆኑት ዶክተር መሰረት ቀለመወርቅ እድሜያቸው 67 ገደማ እንደሆነ ጠቅሰው የልጅ ልጄ ሊሆን በሚችል ፖሊስ ተደብድብ ያለው ተገርፍ ያለው ይህን ችሎቱ እንዲያውቅልኝ እፈልጋለሁ ብለዋል ይህን አስመልክቶ ለኢሰመኮ ባለሙያዎች ቃላቸውን በሚሰጡበት ጊዜ ፖሊስም በቦታው እንደነበረ ገልጸዋል ለዚህ ምላሽ የሰጡት የኢሰመኮ ባለሙያዎች በበኩላቸው ፖሊስ በወቅቱ በቦታው የነበረው የቅሬታ አቅራቢው ፈቃደኝነት ተጠይቆ ፈቃደኛ በመሆናቸው ነው ብለዋል ሆኖም ተከሳሹ ቃላቸውን በሚሰጡበት ጊዜ ፖሊስ መኖር እንዳልነበረበትና የኮሚሽኑ አሰራርም እንደማይፈቅድ የተናገሩት የኢሰመኮ ባለሙያዎች ለተፈጠረው ስህተት ችሎቱን ይቅርታ ጠይቀዋል የግራቀኙን ክርክር ያዳመጠው ችሎቱ ኢሰመኮ ለተከሳሾች የሰብአዊ መብቶች ጥሰት ጉዳይ ቅድሚያ ሰጥቶ ምርመራውን እንዲያደርግ በማሳሰብ ውጤቱን ለሰኔ 23 ቀን ከተቻለም ከዚያ አስቀድሞ እንዲያቀርብ ትዕዛዝ ሰጥቷል የኢሰመኮ ባለሙያዎችም ኮሚሽኑ ጉዳዩን በፈጣን ምላሽ ፕሮግራሞቹ ስር አካቶ በማየት በተባለው ጊዜ አሊያም ከጊዜው አስቀድሞ ውጤቱን እንደሚያደርስ አረጋግጠዋል ነው የሰባዊ መብት ጥሰትን በተመለከተ በተለይ በነ ዶክተር መሰረት ላይ የተደረገው የሰባዊ መብት ጥሰት የሰባዊ መብት ኮሚሽን ወስዶታል ደርሶታል ሆኖም ግን ውጤቱ አልመጣልንም የሚል ነበር በነ ዶክተር መሰረት የቀረበው በሰባዊ መብት ኮሚሽን በኩል የቀረበው ምንድነው ለዚህን ተከሳሾች ፖሊስ ባለበት ሳይሆን ብቻቸው እንደሚያነጋግራቸው ይህም ማይሆን ከሆነ ግን መተው የፍርድ ቤቱን ትዕዛዝ መጠየቅ እንደሚችሉ ፍርድ ቤቱ ጥብቅ ትዕዛዝ ሰጥቶ ለሚቀጥሉት 15 ቀናት እናደርሳለን የሚል ነበር በእኛ በኩል እንደውም 15 ቀናት በዛ የሚል ነበር ቢሆንም ግን ሪዝኔብሊ ምክንያታዊ በሆነ መልኩ ፍርድ ቤቱም ተገንዝቦ
በ15 ቀን ውስጥ እናደርሳለን ከ15 ቀን በፊት እንደውም ከደረሰልን እናስገባለን የሚል እንትን ነው ተከሳሾች በዛሬው ችሎት ካነሷቸው ሌሎች ጉዳዮች መካከል የተፋጠነ ፍትህን መጠየቅ ይገኝበታል 9ኛ ተከሳሽ የሆነው የብዙሃን መገናኛ ባለሙያው ዳዊት በጋሻው የፖለቲካ እስረኞች ነን እዚህ ያለነው ጋዜጠኞች የመብት ተሟጋቾች የሲቪክ ማህበራት መሪዎችና ፖለቲከኞች ነን ካለ በኋላ በእስር እንድንቆይ የተደረግነውም የአገሪቱን ወቅታዊ ሁኔታ እንዳንከታተል ነው የአማራን ቀጣይ ጣፈንታ በሚወስኑ ጉዳዮች ላይ እንዳንሳተፍ ተፈልጎ የፍትህ ስርዓቱ እየተጓተተ ነው የሚል ቅሬታ አቅርቧል መንግስት በዳኞች ላይ ጫና ሊያሳድር ይችላል የሚል ስጋትም ከእስረኞቹ ተነስቶ በችሎቱ የተሰየሙት ዳኞች በሰጡት ምላሽ ስራችንን በነጻነት ነው የምናከናውነው ከዳኝነት ነጻነት አንጻር ምንም ስጋት ሊገባቸው አይገባም ብለዋል ተከሳሾቹ ለቀረበባቸው ክስ ከተያያዙ ማስረጃዎች መካከል የድምጽና ሌሎች ፋይሎችን የያዘ ፍላሽ የሚገኝበት ሲሆን ፍላሹ የተሰጣቸው ተከሳሾች ማስረጃውን ለመመልከትና ለማድመጥ ይችሉ ዘንድ ግን ወደ እስር ቤቱ ይዘው መግባት እንዳልቻሉ ገልጸዋል የትዛዝ ለምን እንዳልተፈጸመ የተጠየቁት የፖሊስ ኮማንደር መመሪያቸው ምንም አይነት ኤሌክትሮኒክስ ይዞ መግባት እንደማይፈቅድ ጠቅሰው የፍርድ ቤቱን ትዛዝ በማሳወቅ ፈቃድ ይሰጥ እንደሆነ የጠየቋቸው የበላይ አካላትም ባለመፍቀዳቸው እንደሆነ አመልክተዋል አቃቤ ህግ በበኩሉ ተከሳሾቹ የሚገኙባቸው እስር ቤቶች በፍላሽ የተያዙ ድምጽና ሌሎች ፋይሎችን ለመመልከት በተለያየ ምክንያት አመቺ ስለማይሆኑ ወይም ምቹ ሁኔታ ስለሌለ ክሱ ተሰምቶ ውሳኔ ከተሰጠ በኋላ ትዕዛዝ እንዲሰጥ ጠይቋል ችሎቱ የአቃቤ ህግን ጥያቄ ውድቅ በማድረግ ተከሳሾቹ ታስረው የሚገኙባቸው የፖሊስ ተቋማት ለተከሳሾቹ በፍላሾቹ ላይ ያሉ ፋይሎችን የሚከታተሉበት በቂ ጊዜ ቦታና ቁሳቁስ እንዲያመቻቹ ትዕዛዝ ሰጥቷል በ51ዱ ተከሳሾች ላይ በ71 ገጾች የቀረበው የአቃቤ ህግ ክስ ተከሳሾቹ መነሻችን አማራ መድረሻችን ኢትዮጵያ በሚል የፖለቲካና የሪዮት አላማቸውን ለማራመድ የሽብር ድርጊት ፈጽመዋል ሲል ወንጅሏል በዚህም ከ217 በላይ ለሚሆኑ ሰዎች ሞት ምክንያት እንደሆኑ ያስረዳል ከ51ዱ ተከሳሾች መካከል 27ቱ በሌሉበት የተከሰሱ ናቸው ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ